ከ183,000 በላይ ተፈናቃዮች በደሴና ኮምቦልቻ እንደሚገኙ የጤና ልማትና ጸረ ወባ ማህበር አስታወቀ። ተፈናቃዮቹ ከመሰረታዊ ግብዓቶች አንስቶ ድጋፍ እንደሚያስፈልጋቸውም ተመላክቷል። ኗሪነታቸው በአሜሪካ ሀገር ያደረጉ ኢትዮጵያውያን በአካባቢዎቹ ለሚገኙ ተፈናቃዮች ከ1 ሚሊዮን ብር በላይ ግምት ያለው ድጋፍ በጤና ልማትና ጸረ ወባ ማህበር በኩል ሰጥቷል። ፋና ኢብራሂም በኢትዮጵያ የተካሄደ ባለው ጦርነት ሳቢያ በርካታ ዜጎች ከቤት ንብረታቸው መፈናቀላቸው ይታወቃል። ይህን ተከትሎም ከተለያዩ ግብረሰናይ ማህበራት፣ ግለሰቦችና ድርጅቶች በቂ የሚባል ባይሆንም ድጋፍ እየተደረገ ይገኛል። ስለሆነም በአሜሪካ የሚኖሩ የጎጃም መረዳጃ እድር አባላትና ደጋፊዎች በደሴና በኮምቦልቻ ቤት ንብረታቸውን ጥለው የተፈናቀሉ ዜጎችን ለመደገፍ 1,830,000 ብር ድጋፍ ማድረጋቸውን የገንዘብ ድጋፉን የተረከበው የጤና ልማት ማትና ጸረ ወባ ማህበር አስታውቋል። እንዲህ መሰል ድጋፎችን ከተለያዩ አካላት አሰባስቦ የሚያደርሰው የጤና ልማትና የጸረ ወባ ማህበር ምክትል ዋና ዳይሬክተር አክሊሉ ጌትነት በደሴና ኮምቦልቻ ከ183,000 በላይ ዜጎች መፈናቀላቸውን ገልጸው በቅድሚያ ትኩረት የሚያሻቸውን ችግሮች በመለየት የእርዳታ መርሃ ግብሩን እየከወኑ መሆኑን አስታውቀዋል። የዛሬው መርሃ ግብር በአሜሪካን ሀገር በቨርጂኒያ፣ ዋሽንግተን ዲሲ እና ሜሪላንድ የሚኖሩ የጎጃም እድር አባላትና ደጋፊዎች አዋጣው በላኩት 1,830,000 ብር በደሴና በኮምቦልቻ ከተማ ከ183,404 ዜጎቻችን በመጠለያ ጣቢያዎች ይገኛሉ። በትምህርት ቤቶች የነሱን ችግር የዳሰሳ ጥናት በማድረግ ቅድሚያ ትኩረት ለሚያስፈልጋቸውን ችግሮች በመለየት ቁሳቁሶችን ገዝተን ወደ ደሴና ወደ ኮምቦልቻ የመሸኘት መርሃ ግብር ላይ ነው የምንገኘው። ማህበሩ ከሌሎች ድርጅቶች ጋር በመተባበር ባካሄደው ጥናት መሰረት ጊዜያዊ ችግሮች ብሎ የለያቸውን እንደ ብርድ ልብስ፣ አልባሳትና የሴቶች የንጽህና መጠበቂያ ቁሳቁሶችን ከጎጃም እድር አባላትና ደጋፊዎች በተረከበው 1,830,000 ብር መገዛታቸውን የማህበሩ ምክትል ዋና ዳይሬክተር ተናግረዋል። እኛ ትኩረት ያደረግነው ቅድሚያ ትኩረት የሚያስፈልጋቸው ችግሮች ምን ምን ናቸው የሚሉትን መለየት ነው። ይህንን በተመለከተ ከአማራ ክልል የምግብ ዋስትና ቢሮና ከደቡብ ወሎ የአደጋ መከላከል ምግብ ዋስትናና ቅድሚያ ትኩረት የሚያስፈልጋቸው አካባቢዎች ኮሚሽን ጋር በመተባበር ጥናት በማድረግ ቅድሚያ ትኩረት የሚያስፈልጋቸውን ችግሮች ለይተናል። በዚህም በጥናቱ መሰረት ክረምት ከመሆኑ ጋር ተያይዞ አሁን ከፍተኛው ችግር ያለው በእነዚህ በሁለት ከተሞች አንደኛ የአልባሳት ችግር አለ። በተለይ ደግሞ በእንደዚህ አይነት መፈናቀል ውስጥ ከፍተኛ ችግር የሚያጋጥማቸው ሴቶችና ህጻናት ናቸው። በተለይ ልጃገረዶችና እናቶች፣ ሴቶች የሴቶች ንጽህና መገልገያ መሳሪያዎች እጥረት በከፍተኛ ሁኔታ ማጋጠሙን ስለተረዳን ያንን ክፍተት ለመሙላት ብርድ ልብስና ለሴቶች የንጽህና መሳሪያዎችን ገዝተን ነው ዛሬ ወደ ደሴና ወደ ኮምቦልቻ እየላክን ያለ ነው። በደሴና ኮምቦልቻ ቤት ንብረታቸውን ጥለው ለተፈናቀሉ ዜጎች በጥቂቱ ጊዜያዊ ችግሮቻቸውን ይቀርፋሉ ተብለው የተገዙ ብርድ ልብሶች 2,700ና የሴቶች የንጽህና መጠበቂያ ቁሶች 1,100 መሆናቸውን ምክትል ዋና ዳይሬክተሩ አክለዋል። ብርድ ልብሶቹ 2,700 ናቸው። የንጽህና መገልገያዎቹ 1,100 ናቸው። እያንዳንዱ ፓኬት 24 የንጽህና መገልገያ ይይዛል። በሀገር ውስጥ የሚገኙ ዜጎች እንዲሁም በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ አንገብጋቢ ወቅት ወገኖቻቸውን በመደገፍ በጎ አስተዋጽኦ እንዲያበረክቱ ማህበሩ ጥሪ አቅርቧል።